يسيد اللي جامرو بك اللالو يمي الرابشنا يمي ساسانو يبو دان تمرت بك ادميات اكسان بسيتو الزوريا تنشن قواز ببو داس تمرو تارات تاينت سيتو جنن ناقن يالن يمي جمريوچو بتنش نگر يمي قوتو حساوات چون بك اللالو يمي لو عفوتو بليلوش دستا يمي كانو انديهم لليلوش سوو جره راي ليلات چونات چو يلال ሁለተኛ አይነቶቹ ሴቶች ደግሞ በትንሽ ነገር የሚቆጡ ራስ ወዳዶች ነገር ግን በሌሎች ደስታ የማይቀኑና ለሌሎች ችግር ረም ረራይ ሩሩና ደራሾች ናቸው። ሶስተኛው መደብ ውስጥ የሚነሱ ሴቶች ደግሞ አስተሳሰባቸው ሰፊና ቶሎ የማይቆጡ አእምሯቸው እንዴት መቆጣጠር እንዳለባቸው የሚያውቁ ነገር ግን ቅናትን ማስወገድ የማይችሉና ለሌሎች ችግርም ረራይ የማይሰማቸው ናቸው። የመጨረሻዎቹና አራተኛ አይነት ሴቶች በማለት ቡዳ የሚጠራቸው ሰፊ አስተሳሰብ ያላቸው በሌሎች ደስታ የማይቀኑና ለሌሎች ችግርም ፈጥነው የሚደርሱት ናቸው። የቡዳን አራት አይነት ሴቶችና መገለጫ ባህሪያቶች በዚሁ ገትቼ ከአንዲት ወግ ልጀምር። ለረጅም ዘመን በትዳር ተሳስረው የቆዩ ባልና ሚስት አንድ ቀን ወደ ቡዳ ይመጡና ጌታ ሆይ ከልጅነታችን የቱብ ጊዜ ጀምሮ በትዳር ተሳስረን ነው እዚህ ዘመን ደርሰናል። በደስታችንም ላይ ካንዲት ቀን እንኳን የሐዘን ደመና አጥልቶ አያውቅም። እባክህ ከዚህ ምድር ላይ በሞት ስንለይ በቀጣዩ ህይወት ተጋብተን የምንኖር ይመስላልን በማለት ጠየቁት። ቡዳም ጥያቄያቸውን ካደመጠ በኋላ ሁለታችሁም በእምነታችሁ ከተመሳሰላችሁ ሁለታችሁም የእምነትን አስተምሮ በትክክል በተመሳሳይ ሁኔታ ተቀብላችሁ ከሆነ ሁለታችሁም ቸርነትን በአንድ መንገድ ገልጻችሁ ከሆነ እንዲሁም ሁለታችሁም አንድ አይነት ጥበብ በውስጣችሁ ካለ በሚቀጥለው ህይወታችሁ አንድ ትዳር ሳይሆን አንድ አይነት ልብ ይኖራችኋል በማለት ጥበባይ መልሱን ለገሳቸው። በሴቶች መንገድ ያዝነው ጉዞ በሌላ የቡድሃ ታሪክ እናጠናክራለን። ሱያታ የባለ ጸጋው አንታ ፒንዳዳ ሚስቱና ስትኖር ሰዎችን ማክበር የማታውቅና ለባሏ ምትእዛዝ አሻፈረኛለች አመጸኛ መሆኗን ቡዳ ይሰማል። እናም ከእለታት ባንዱ ቀን ይኸው የሱያታ አመል በቤተሰቡ ውስጥ ሰላም የመንሳቱ ወሬ ቢመጣለት ሊጎበኛቸው ወደዚያው አቀና። በቤቱም እንደደረሰ ሱያታን አስጠርቶ ሱያታ ሰባት አይነት ሚስቶች በዚህች ምድር ላይ መኖራቸውን ታውቂያለሽ? የመጀመሪያው አይነት ሚስት እንደ ነፍሰ ገዳይ ነች። አእምሯም የቆሸሸና ባሏን የማታከብር እንዲሁም ልቧን ወደ ሌላ ወንድ የምታቀናት ሆናለች። ሌላዋ ሚስት ደግሞ የሌባ ነች። እንደ ሌባ ነች። የባሏ ድካምና ጥረት አይገባትም። ነገር ግን የራሷን ምቾትና ጌጥ ስታስብ ትውላለች። የራሷን ከንቱ ፍላጎት ለማርካትም የባሏን ጥሪት ታባክናለች። ገንዘብ ሲያንሳትም ከባሏ ከመስረቅ አትመለስም። ሶስተኛው አይነት ሚስት ደግሞ በባሏ ላይ እንደ ጌታ የሚያደርጋናት ቤቷን መቆጣጠር ዘንግታ ከባሏ በላይ የቤቷ አዛዥ መሆን ትፈልጋለች። ባሏንም በጸያፍ ቃላት ዘወትር ታዋርደዋለች። ሌላዋ ሚስት ደግሞ እንደ እናት ናት። ባሏን እንደ ልጅነቱ ጊዜ ልትንከባከበው ትሞክራለች። እናት ልጇን እንደምትጠብቅ እንዲሁ የባሏ ጠባቂ ሆና ትቆማለች። ገቢውንም በአግባቡ ትቆጣጠራለች። እንደ እህት ደግሞ የምትመስል ሚስትም አለች። ለባሏ ታማኝና በትህትና በቅንነት ባሏን የምታገለግል ሚስት ነች። ስድስተኛው አይነት ሚስት ደግሞ ከባሏ ጋር እንደ ጓደኛ የምትሆነዋ ነች። እንደች አይነቷ ሚስት ከሩቅ አገር የመጣ ጓደኛን እንደሚቀበል ሰው ከባሏ ፊት ሁልጊዜ ተደሳችና ተጫዋች ናት። ጨዋ መሏ የተገራና ለባሏም ትልቅ አክብሮት ያላት ናት። የመጨረሻዋ ሚስት ደግሞ እንደ ቤት ሰራተኛ ትመስላለች። ባሏን በቅንነትና በታማኝነት ታገለግላለች፣ ታከብረዋለች፣ ትእዛዙን ትፈጽማለች። የእኔ የምትለው ምኞት የላትም። ክፉ ሐሳብ በእሷ ዘንድ የለም። መልካሙን ሁሉ ለባሏ ታስባለች። ሁልጊዜም ለእሱ ደስተኛነት ትጥራለች። እንግዲህ ሱያታ ሆይ
አንቺ ከየትኛው አይነት ሚስት እንደምትመደቢ ነሽ ወይም የትኛዋን አይነት ሚስት መሆን ትመኛለሽስ በማለት ቡዳ ንግግሩን በጥያቄ አቋረጠ። ሱያታ የቡዳን ንግግር ከሰማች በኋላ ባለፈው ድርጊቷ በእጅጉ አፈረች። እንደመጨረሻዋም ምሳሌ እንደ ቤት ሰራተኛ ለባሏ መሆንን ተመኘች። አመሏንም ቀይራ የባሏ ረዳትና ፍጹም ታዛዥ ሴት ሆነች። ቡዳ በምክሩ ውስጥ እግረ መንገዱን የሚያሳየን የሴቶችን ባህሪና ድክመት እንዲሁም ጥንካሬ ነው። ወደ ሌላዋ ሴት አማር ፓሊ ደግሞ እንለፍና ቡዳ የሚነግረን አለ። አማር ፓሊ በሀብቷና በስሟ ዝነኛ የሆነች ወጣትና የነ ቆነጃጅት ቆንጂት ሴቶችን ለሴተኛ አዳደሪነት እየመለመለች በእነርሱ ስትነግድ የምትውልና የምታድር የቫይሳሊ ከተማ ሀብታም ሴት ነበረች። ይህች ሴት ከዕለታት አንድ ቀን የቡድሃን ጠርታ መልካም ምግባር ያስተምራት ዘንድ ጠየቀችው። ቡድሃ አማር ፓሊ ሆይ፣ የሴት ልጅ አእምሮ በቀላሉ የሚረበሽና የሚሳሳት ነው። ሴት ከፍላጎቷ ጋር ተጣብቃ ለቅናቷ ምርኮኛ የሆነች ፍጡር ምናት። ስለዚህ የተቀደሰውን መንገድ ትከተል ዘንድ ለሴት ልጅ እጅግ አስቸጋሪ ነው። ይህ ደግሞ በተለይ ለወጣትና ቆንጆ ሴት እውነትነቱ የጎላ በመሆኑ ፍላጎትና ፈተናን ድል አድርገሽ ወደፊት ትሄጂ ዘንድ የግድ ነው። አማር ፓሊ ወጣትነትና ውበት ለዘላለም አብረውሽ የሚዘልቁ ሳይሆኑ በሽታና እርጅና እንዲሁም መከራ ተከትለዋቸው የሚመጡ ናቸው። የንዋይና የፍቅር ፍላጎቶችም ፈተናን አስከትለው የሚመጡ ናቸው። ነገር ግን ዘላለማዊ ሀብት ሊሆኑ አይችሉም። ዘላለማዊነቱን እንደ ጠበቀ የሚኖር እውነተኛ ሀብት እውቀት ብቻ ነው። ብርታት ህመምን አስከትሎ ይመጣል። ወጣትነትም ከሽምግልና ዕድሜ የቀደመ ነገር ነው። ሕይወትም የሞት መምጫው መንገድ ነው። ሰውም የተወደደውን በመተው የተጠላው ዘንድ ሄዶ ይጣበቃል። ሌላውም ረጅም ጊዜ የተመኘውን ሳያገኝ እንደ ተመኘው ሊኖር ይችላል። ይህ የሕይወት ሕግ ነው። ሰውን ወደ ዘላለማዊ ሰላም የሚያመጣው ብቸኛው መንገድ እውቀት ነው። በእውቀቱም ይጠበቃል። አምራፓሊ ዛሬ እውቀትን ቢያንስ ለአንድ ጊዜ ትፈልጊ ዘንድ ይገባሻል። አምራፓሊ የቡድሃን ንግግር ሰምታ ስትጨርስ የእሱ ደቀ መዝሙር ለመሆን ወሰነች። እጅግ የተዋበውን የአትክልት ስፍራዋን የቡድሃ ማስተማሪያ አድርጋ በስጦታም አቀረበችለት። ቡድሃ አንድ ነገር አበክረን እንድንረዳ ይመክረናል። በእውቀት ጎዳና ላይ በሚደረግ ጉዞ የጾታ ልዩነት የለውም። ሴት ልጅም እውቀትን ለመሻት በልቧ ብትወስን የእውነተኛው ጎዳና ጀግና ትሆን ዘንድ ይቻላታል። ለዚህ ጥሩ ምሳሌ የሚላት ደግሞ ቪሻካን ነው። ቪሻካ በድርጊቱ ሁሉ ቅድስናና ቸርነት የተሞላ የአንድ ባለጸጋ ልጅ ነበረች። ገና የሰባት ዓመት ልጅ ሳለች ቡዳ የትውልድ አገሯን ሊጎበኝ ይገባል። የቡዳን ጉብኝት የሰማው የቪዣካ አያት ወደ ቡዳ ሄዳ እንድትጎበኘው ይመክራታል። ምንም እንኳ ገና ልጅ ብትሆንም ሃይማኖተኛና ምግባሯም ጽኑ በመሆኑ ከቡዳ ጋር ተገናኝታ ብዙም ሳትቆይ የቡዳ ቅድስና የመጀመሪያ ደረጃን ተቀዳጀች። 15 ዓመቷ ላይ ስትደርስ ሁኔታዋን የተመለከቱ የዕብራይሚኒ ሰዎች የጌታቸው ልጅ ለሆነውና ለባለጸጋው ሚጋራ ሚስት እንደምትሆን አመኑ። ቪሻካ የሴት ልጅ ውበት መለኪያ የሚባሉት አምስት ነገሮች የተሟላላት ሴት ነች። ቆንጆ ጸጉር፣ የተዋበ ቁመና፣ የሚያምር ቅርጽ፣ የተዋበ ቆዳና ወጣትነት ናቸው። የጋብቻቸው ነገር ተወሰነና የሰርጓ ዕለት ጠቢቡ አባቷ እንዲህ ሲል መከረ። ልጄ ሆይ፣ ሚስት ባሏንም ሆነ የእሱን ወላጆች በሰዎች ፊት መተቸት የለባትም። የቤተሰቧን ጥል ወደ ደጅ ወስዳ ልታወራም አይገባትም። የሌላውንም ቤት ወሬ መስማት የለባትም። የቤቷን ዕቃ ለሚመልሱ እንጂ ወስደው ለሚያስቀሩ ማበደር አይገባትም። የጎረቤቶችና ወዳጆች መርዳት ግን ተግባሯ ሊሆን ይገባል። ምግብ ከመመገቧ በፊት ባሏ መመገቡንም ማወቅ አለባት። የባሏን ወዳጆችም በሚገባ ልትንከባከብ ይገባታል።
ቪዣካ በባሏ ቤት ከደረሰች በኋላ ደግነትና ቅንነት ያልተለያት መልካም ሚስት ሆና መኖር ጀመረች። አንድ ቀን ለባሏ አባት ከሩዝ የተሰራ ገንፎ አቅርባላቸው እየበሉ ሳለ የራበው መነኩሴ ወደ በሩ ቀርቦ የሚበላ ይሰጡት ዘንድ ልመና ይጀምራል። ይሁንና የቪዣካ አማት እንዳልሰሙ አንገታቸውን አቀርቅረው ገንፏቸውን መዋጥ ይቀጥላሉ። ይህን ጊዜ ቪዣካ ወደ መነኩሴው ፊቷን አዙራ በትህትና አባቴ፣ እሳቸው የሚበሉት ገንፎ የተበላሸ ነውና ወደሚቀጥለው ቤት ይለፉ ትላቸዋለች። ይሁንና ይሄ የቪዣካ ንግግር በአማቷ ዘንድ አልተወደደም ነበርና ቂም ያዙባት። አልፎም የቡዳ እምነት ተከታይነቷን አስታከው ትዳሩ ይፈርስ ዘንድ መጎንጎን ያዙ። በመጨረሻም ልጃቸውን ለቤተሰቡ ውርደት ያመጣች ሴት ማግባቱን አሳምነው ይፈታት ዘንድ ነገሩት። የቪዣካ ባልም አባቱን በንግግሯ እንዳዋረደች አምኖ ከቤት ሊያባርራት መወሰኑን ይነግራታል። ይህን ጊዜ ቪዣካ ከአባቷ ቤት ሚስቱ አድርጎ ሲወስዳት አንዳች ጥፋት ቢያገኝባት የነገዷን 8 ዳኞች ጠርቶ ሊያስፈርድባት ቃል የገባውን ይፈጽምላት ዘንድ ጠየቀችው። እሱም ተስማምቶ 8 የነገድ ዳኞች አስጠርቶ በፊታቸው ቀርባ ታስረዳ ዘንድ ተጠየቀች። ቪዣካም ክቡራን ሆይ፣ አማቼ የመነኩሴውን ልመና ችላ ብለው በወተት የተሠራ የሩዝ ገንፏቸውን ሲውጡ በዛሬው ሕይወታቸው ውስጥ ታላቅ ነገር መጥፋቱን ማሳየታቸውም አይደለም? እነሆ የጥንቱን ሕይወታቸውን ታላቅነት ሲደሰቱበት ብመለከት ድርጊቱ የተበላሸ የሻገተ ምግብ እንደ መብላት አድርጌ ወሰድኩት አለች። በቪዣካ ጥበብ የተሞላበት ንግግር የአማቷ ልብ ተነካ። ባሏም በድርጊቱ አፈረ። ይህን ጥበብ የሰጣትን ቡዳን ወደ ቤቱ ትጋብዘው ዘንድ ጠየቃት። አማቷም በነገዱ አለቆች ፊት ይቅርታን ለመናት። ቡዳም በዚያ ቤት ተጋብዞ ትምህርቱን ጀመረ። እነሆ በቪዣካ ጥበብ በዚያ ቤት የተጀመረው የቡዳ ትምህርት የሳቫቲን ሕዝብ ወደ ቡዲዝም እምነት ለመለወጥ መነሻ ሆነ። ቪዣካም ሕይወቷ እስካለፈበት እስከ 120 ድረስ የቡዳ እምነት ታላቅ አገልጋይ ነበረች። የቡዳ አስተምሮት ጉዞ ማሳረጊያችን አንዲት የምትጥም ወግ ትሆናለች። ይህች ወግ ቡዳ ሲያስተምርባት የጥንት ተረት መሆኗንም እየነገረን ነበር። በጥንት ዘመን አንዲት ከሌላ ዓለም የተለየ ወግና ልማድ ያላት አገር ነበረች። የዚች አገር የተለየ ወግና ልማድ የሚባለው አንድ ሰው ሲሸመግል ሰው ወደማይደርስበት ተራራ ተወስዶ መጣል ሲሆን፣ በዚያ ጊዜ ሲጣልም የሚበላውና የሚጠጣው አጥቶ እንዲሞት የማድረጊያው መንገድ ነው። በአጭሩ በዚች አገር ሽማግሌ መጦር የሚሉት ነገር የለም። አንድ ወቅት ታዲያ የዚች አገር ከፍተኛ ባለስልጣን የሆነ ሰው የእሱ ተራ ደርሶ ሽማግሌ አባቱን ተራራ ላይ የሚጥልበት ቀን መጣ። ነገር ግን ሚስቱ ይህን እንዳያደርግ ይልቁንም አባቱን ከዋሻ ደብቆ ምግቡን ዕለት ዕለት እንዲያቀርብለት መከረችው። እሱም ይህንኑ አደረገ። አንድ ቀን እግዚአብሔር በድንገት ለዚያች አገር ንጉሥ ተገለጠና እንቆቅልሽ ይፈታ ዘንድ አዘዘው። ይህን እንቆቅልሽ መፍታት ወይም ማስፈታት ቢያቅተው ግን በዚያች አገር ላይ የከፋ ቅጣት ሊያወርድበት መዘጋጀቱን አክሎ ይነግረዋል። እንቆቅልሹም ጥያቄ ይሄ ነበር። 2 እባቦች በፊትህ አቀረብኩኝ፣ ወንድንና ሴቱን እባብ ለይልኝ። ይሁንና ንጉሡም ሆነ በቤተ መንግሥቱ የነበሩ መሳፍንት ይህንን ጥያቄ መፍታት ተሳናቸው። ንጉሡም ቢጨንቀው ይህን ጥያቄ ለሚፈታልኝ በሕይወት ዘመኑ የሚሻውን ሁሉ ሰጠዋለሁ አደርግለታለሁም አለ፣ አስነገረ። ይህን የሰማው አባቱን ሚስቱ እንደ መከረችው በዋሻ ደብቆ ያስቀመጠው ባለሥልጣን ወደ አባቱ በፍጥነት ሲገሰግስ ሄዶ ጥያቄውን ይነግረዋል። ሽማግሌው በእርጋታ ከሰማ በኋላ ሄደና ለንጉሡ ንገረው፣ 2 እባቦች በአበባ ምንጣፍ ላይ አስቀምጣቸው። ቀድሞ ወደ አንዱ እባብ የሚንቀሳቀሰው እሱ ወንዱ ነው። ሴቷ እባብ ግን
وندون تتبك على تشنجي ودى سوات تيد مالو بالا سلطانو مي عباتو نو اللاشيزو بفتنة سيكسكس نغسو زندي كربن نا يتياكي اون فتشي نكروال نغسو ميهن من اللاشيزو اكزيابير زند كربه اكزيابير اونم ليلات اياكي سنزرلت ولات بكلمات شو مونا باقوامات شو فسون تمساسا يونو فرسو شا كرب كله النزي فرسو جنات النالجنات شو الناتي تون فرس كالجتو عليته نغرين برغتم لزي ملاش كاگنية هاگره يترفع لالو نغسو عونم ملاشو جنك اونا بالا سلطانون تماسن يو بالا سلطان عونم ودشما قلي عباتو واشا قسا قسا عباتو تياكيون سمتو لنغسو يدنا نغرو ولتونم فرسوش بغاتو ستاسك بانا جيدا كرو اللاچو جيدون وافوا ودل جوا يمتغفاو الناتي تونه اتشالو نغسو ميننو ملاش لكزيابيرا كرو اكزيابيرم مال انهو للجوش نالو تاتوش ياسو كاتن آگر اندا لا تفات يشما قليو تبب تادقات آلو نغسو ميسترون ترد كزياك انجمرو شما قلي يمقدل دنبنا حق اندي الشارع عزيز تباب هلو نمنا قر يمشارع كمال تباب انياميست يتادل دقمو السو تباركوال بمالت بودهام قوزون ياسار رقال خيوات يتباب يون اللنزند انسالي علن چانالات جنن سبسكرايب لايك كومنت شير يادرقو نامسك جنالن انك تلالن